ملجأ إركنا سلام بعلك أعيالي وتعمرو شيزت أيمت وزت أنا هولت تامت مهرت أسيبهو لأجزي عبهير زرد عني وأزمر لسم أجزي عبهير لقول يرد عني أجزي عبهير نعم سجنو علو للقول أجزي عبهير سمم أزمر علو لازي سرع لترد دنيم هلو وعقان دي سات أسألي علو مسقانا للسيوكون آمين. ቀዳሚ ማስተዋወሻ ለመላ ኢትዮጵያውያን አስተበቋ ክሙ አሃዊና ከመትትቀነ ይዋ ለእንተ ተውህበት ለቅዱሳን ኃይማኖት ወንድሞቻችን ለቅዱሳን አባቶቻችሁ የተሰጠችውን ኃይማኖት ተግባር አድርጋችሁ እንድትይዟት የኛ የራሳችን ውርሳችን ቅርሳችን ብላችሁ እንድትጠብቋት አደራላችኋለሁ የይሁዳ መልእክት ምዕራፍ 1 ቁጥር 3 በሃይማኖት የማይገኝ ነገር የለም አገራችሁ ኢትዮጵያ ለዚህ እንግዳ አይደለችም ከዓለም አህጉር በፊት እግዚአብሔርን የሚያውቁ እግዚአብሔርም የሚያውቃቸው አገር ከነሀብቷ ከነክብሯ ሃይማኖት ከነስርዓቷ ቋንቋ ከነፊደሉ ከነስነ ጽህፈቱ አስተዳደር ከነህጉ ከነመብቱ አሟልቶ የሰጣቸው አባቶች ነበሯችሁ በመሐሌ ሰሎሞን ምዕራፍ 7 ቁጥር 14 ትርንጎዎች ማዛቸውን ሰጡ በእርሻችን የፍራፍሬ አይነቶች ሁሉ አሉ አዱሲው ካሮየው ጋር አለ እንዳለው በመንፈሳዊው በስጋዊውም ብሉይ ከሐዲስ የተሟላላት አገር ነበረቻችሁ ዛሬ ግን ሁሉም እየታጣ ነው ኢትዮጵያ የገነት ጎረቤት እንደመሆኗ ዘፍጥረት ምዕራፍ 2 ቁጥር 13 በገነት ያለ ሀብት ሁሉ በኢትዮጵያ አለ ግን የሚወረሰው በሃይማኖት ስለሆነ ሃይማኖት ከሌለ ሁሉም የለም ስለዚህ ሁሉን አጥቶ ከመቸገር ሁሉን ላለማጣት ሃይማኖትን ማግኘት ነባሪቱን ሃይማኖታችሁን አጥብቃችሁ ያዙ ሁሉም የናንተ ይሆናል እንቢ ብትሉ ግን ፍርድ ይጠብቃችኋል ወደ እግዚአብሔር ተመለሱ ይመለስላችኋል ወደ እግዚአብሔር ቀረቡ እሱም ወደ እናንተ ይቀርባል ይህን አደራ በፍቅር እንድትቀበሉኝ በእግዚአብሔር ስም እማጸናችኋለሁ አለቃ ያሌው ታምሩ መቅድም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አልቦ ዘአምሮ ለወልድ ዘእንበለ አብ ወአልቦ ዘአምሮ ለአብ ዘእንበለ ወልድ ወለዘ ፈቀደ ወልድ ይከስት ሎቱ ከአብ በቀር ወልድን የሚያውቀው የለም ከወልድ በቀርም አብን የሚያውቀው የለም ነገር ግን ወልድ ለወደደ ይገልጥለታል የማቴዎስ ወንጌል ምዕራፍ 14 ቁጥር 27 ዘቦቱ ትእዛዘ ወያቅቦ ውእቱ ዘያፈቅረኒ ወለዘ ያፈቅረኒ ያፈቅሮ አወ ወአነ ሂ አፈቅሮ ዋርዮ ርእሴ ትእዛዜ በእሱ ዘንድ ያለ የሚጠብቀውም የሚወደኝ እሱ ነው የሚወደኝንም አባቴ ይወደዋል እኔም እወደዋለሁ ራሴንም እገልጥለታለሁ የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ሰአሉ ወየትወሃበክሙ ህሱ ወትረክቡ ጎድጉዱ ወየትረሃወክሙ እስመ ኩሉ ዘሰአለ ይነስ ወዘሂ ሐሰሰ ይረክብ ወለዘሂ ጎድጎደ ይትረሃዎ ለምኑ ይሰጣችኋል ሹ ታገኛላችሁ ደጅ ምቱ ይከፈትላችኋል የለመነ ሁሉ ይቀበላልና የሻም ያገኛልና ደጅ ለመታም ይከፈትለታልና የማቴዎስ ወንጌል ምዕራፍ 7 ቁጥር 7 እና 8 ወእመቦ ዘሃጣ ለጥበብ ለይሳል ሀበው ሀቢ እግዚአብሔር ዘይሁብ ለኩሉ በስፉህ እንዘ እይትአየር ወእይዘረኪ ወይትወሃብ ሎቱ ጥበብን ያጣት ሰው ቢኖር ሳይገዳደር ሳይነፍግ ለሁሉ በሰፊ የሚሰጥ ለጋስ እግዚአብሔርን ይለምን ይሰጠዋል ያዕቆብ መልእክት ምዕራፍ 1 ቁጥር 5 የተወደዳችሁ ምእመናን ኦርቶዶክሳውያን ይህን መጽሐፍ የምታነቡ ሁሉ ወደ መጽሐፉ ከመግባታችሁ አስቀድሞ እግዚአብሔር እንዲገልጽላችሁ ለምኑት እኔ ይህን የምለው ጥልቅ ዕውቀት ኖሮኝ
لتلك أوقاتي يزغاد جهوتناو لمالت تمكتشي أيدلم لمني أغن يهوتناو يكراش جرانو يما يوك أو سولي ردو أيشلم يقولو تماري بيت نورو بيت آماس دناكيناو انجراو كبزو بيتوش يتسبع السبب كورس راش كسومغارا كبزو بيتوش يتسبع السبب نفرو ناقولو ترين نابسل وتنكت دبلك تكالاقلو يانو يتماريو مجب بانتك زيابهير بانتا ماريان بلو تماريو سيلمن اناتو تشاي تشكنون بانتك زيابهير بانتا ماريان بلو يالاتشون يزكرو تال يانو يتماريو يزل عالم مجب تايمون انديت بيه لنقراتشو هالچلم تين الناتو قلبات الناتو معين مرمرم اسوب دنكناو እጅግ በጣም ይጣፍጣል የውዲቱን የናትን እጅ ያስረሳል ለዚህ ነው አስቀድማችሁ ለምኑ ያልኳችሁ እኔ ለምኜ ነው ያገኘሁት ከእግዚአብሔር ለምኜ ነው ይህን መጽሐፍ ያዘጋጀሁላችሁ ይህ ስድስተኛ መጽሐፌ ነው ከዚህ በፊት የኢትዮጵያ እምነት በሶስቱ ህግጋት መች ተለመደና ከተኩላ ዝምድና የኑሮ መሰረት ለህፃናት የጽድቅ በር ወላዲተ አምላክ በኢትዮጵያ አሁንም ይህ ስድስተኛው መጽሐፍ መልጃ እርቅና ሰላም ቀደም ሲል የዘረዘርኳቸው ጥቅሶች እንደሚያስረዱት ስለ ዝግጅቱ የነበረኝን ጭንቀት በዚህ ልትመጥኑ ትችላላችሁ ምስራቅ ጎጃም ብቻና አውራጃ የምትገኘው እናት ሀገሬ ዲማ ጊዮርጊስ የኦርቶዶክስ ተዋህዶ ሃይማኖት መዲና እንደመሆኗ መጠን ልጆቿ በደማቸው ውስጥ የሚንቀሳቀስ የሃይማኖት ንዝረት አለባቸው ማለት ይቻላል አካባቢው ብዙ ጊዜ እንደ ደረቤ አይነት የላም ርቢ ሀገር የሚባል አይደለም ስለዚህም ልጆች ሲወለዱ አንቃር የሚነሱት በቅቤ ሳይሆን የሃይማኖት ዜና በመስማት ይመስለኛል በዚያ አካባቢ የቅባትና የተዋህዶ እምነት ክርክሩም ሰፍቶ ጎልቶ የኖረ እንደመሆኑ መጠን የተማረ ይሁን ያልተማረ በዚያ አካባቢ የሚኖር አገርህ የት ነው ተብሎ ሲጠየቅ አገሬ ዲማ ነው ካለ ሃይማኖቱ ተዋህዶ መሆኑ ሌላ አገር ከተጠቀሰ ደግሞ ሌላ መሆኑ በዚህ ብቻ ይታወቃል አጠያይቅም አንነጋገርም ታላቁ ሊቅ ክቡር መልአከ ብርሃን አድማሱ ጀምበሬ በመጽሐፍታቸው እንደገለጹት ዲማ የተወለደ ልጅ እድሉ ሳይሆን ይቅር እንጂ በተወለደ በአራት ዓመቱ ትምህርት ቤት ሳይገባ ፊደል ሳይቆጥር የሚቀር የለም በማንኛውም እድሉ ባሰማራው ሁኔታ ቢያድግም ደግሞ አገሩ ዲማ ሃይማኖቱ ኦርቶዶክስ ተዋህዶ መሆኑን የማይገነዘብ የለም እድሉ ሆኖ እግዚአብሔር ፈቅዶለት በትምህርቱ ከገፋ ደግሞ ከሐዋርያዊት እምነት ወጥቶ ሕጸጽ የሚታይበት ማንም የለም ቢሆን ለሌላው ይተርፋል ያለዚያ ደግሞ ራሱን ጠብቆ ይኖራል ሁኔታው በዚህ አይነት በልጅነት አብሮ የሚያድግ በመሆኑ እኔም ወደ ትምህርት ቤት ከገባሁበት ጊዜ ጀምሮ ክብር ምስጋና ይግባውና አይኔን ወስዶ በሰው ጉልበት ብድር እንድኖር ሲያደርግ በሌላ በኩል ግን እኔም ከሱ በመጽዋት የተቀበልኩትን እንዳበድር ስላደረገ በማስተማርም መጻሕፍት በማዘጋጀትም በቤተ ክርስቲያን አገልግሎትም ያለኝን በማካፈል እንድኖር አድርጓል በተማሪ ቤት ሳለሁ እንኳ ለምኜ የበላሁ ለጥቂት ጊዜ ነው ከጥቂት ጊዜ በኋላ ግን እኔም ያለኝን ለሌላው እየተረፍኩ ሌላውም ያለውን እየተረፈኝ ማለት እኔ ያጠናሁትን ለሌላው ጓደኛዬ እያስጠናሁ እያስቀጠልኩ ሌላው ጓደኛዬ ደግሞ ጉልበታም በመሆኑ ከሩቅ ቦታ ቀፎ ለምኖ ካመጣው እየተረፈኝ በዚህ አይነት ህይወት ነው የኖርኩት ቦታው ጊዜው መጠኑ እድገቱ ስፋቱ ይለያይ እንደሆነ እንጂ ህይወቴ አሁንም ያው ነው ይህ ስለሆነም እኔም ለሌላ የምተርፈው እንዳላጣ ተቀባይም እንዳላጣ ለእኔም የሚተርፈኝ እንዳላጣ ሁልጊዜ በጸሎት በልመና ተጠምጄ እኖራለሁ በትምህርት ቤት ሳለሁ የሰው ፊት ማየት ዋጋ አልባ ምግብ መብላት ይከብደኛል ይህ ስለሆነም ምናልባት በአገልግሎት ጊዜ አንድ ነገር ጎድሎኝ እንዳልቸገር ከመዝሙረ ዳዊት ጀምሮ ዜማም ቅኔም ትርጓሜ መጻሕፍትም አቋቋምም ስማር ሙያ ጎድሎኝ የዕለት እንጀራ እንዳላጣ በማለት ነው እድገቴን የገፋሁት ኋላ ደግሞ ብዙዎች አይነ ስውሮች ሥጋዊ አቅም የሚያንሳቸው ቢሆንም
በመንፈሳዊው በኩል ከፍተኛ የማስተማር አቅም ያላቸው ሰፊውን በር ዘርግተው በብዙ ደቀ መዛሙርት ተከበው በእግዚአብሔርም በሰውም ዘንድ የሥራ ባለጸጎች መሆናቸውን ሳስብ ይልቁንም የዲማ ልጅ እንደመሆኔ የአባቶቼን የሊቃውንቱን ፈለግ በመከተል የኦርቶዶክስ ተዋሕዶ ሃይማኖትን ምስጢር ጠንቅቆ ማወቅ ለይቶ ማስተማር እንደሚገባኝ ስገነዘብ መጻሕፍትን ለማወቅ ምስጢራቸውን ለመመርመር ለመረዳት ያለኝ ጉጉት እየጨመረ መጣ። በይበልጥ ግን የማላውቀውን ሳላውቅ ቀርቼ ለተመደብኩበት ስፍራ ብቁ አለመሆኔ እረፍት የሚያሳጣ በሽታ እየሆነብኝ በአዲስ አበባ ውስጥ በጀመርኩት አዲስ ኑሮ የቤተ ክርስቲያን ተቃዋሚዎች እየበዙ ጠበቆች እያነሱ ኑፋቄ እየሰፋ የሃይማኖት ትምህርት እየጠፋ በቤተ ክርስቲያንም ዋልጌነት እየፋፋ መሄዱን እየተገነዘብኩ ከሄድኩ ወዲህ ነው። ስለዚህም ሳልወድ በግድ ባለኝ አቅም የኢትዮጵያን ቤተ ክርስቲያንና ምዕመኖቿን ለመርዳት በመድረክ ላይ ለመስበክና ለማስተማር መጻሕፍትን ለማዘጋጀት ወደሚያደርሰኝ ግዳጅ ውስጥ ገባሁ። በጊዜው ሳይጠሉ ሳይናገሩ ብልጣብልጥ ሆኖ አመስግኖ ተወዶ ተመስግኖ መብላት መኖር የሚቻልበት ጊዜ ነው። ለእኔ ግን አምላኬ ይህን አልፈቀደልኝም። ስለዚህም ነፍስ አውቄ ቤተ ክርስቲያንን አገለገልኩባቸው በምላቸው በእነዚህ 50 ዓመታት በመናገሬ በማስተማሬ መጻሕፍትን በመጻፌ ለልዩ ልዩ ጥያቄዎች መልስ በመስጠቴ ከቤተ ክርስቲያን ተቃዋሚዎች ከኢትዮጵያ ጠላቶች እና ከግብረ አበሮቻቸው ብቻ ሳይሆን መንግሥታዊ ፖለቲካ ይጋፋል የእኛን ዕድል ይሻማል በሚሉኝ ሁሉ ዘንድ ሁልጊዜም የክስ ዓላማ የከሳሽ አፍ መፍቻ ሆኜ ኖሬአለሁ። አይከፋኝም፣ ቅር አይለኝም። ይህ ሁሉ የተገኘው ገና በልጅነት ዕድሜ በቅዱስ ሐዋርያ ያዕቆብ እንደተነገረው የምመራበት የምኖርበት በወሰድከው በዐይኔ ፈንታ ዕውቀት ስጠኝ ብዬ የለመንኩት አምላኬ ለምኑ ይሰጣችኋል፣ ሹ ታገኛላችሁ፣ በር ምቱ ይከፈትላችኋል፣ ለሚወደኝ እኔ ራሴን እገልጽለታለሁ ሲል በሰጠው ተስፋና በለገሰኝ የአእምሮ ምጽዋት መሆኑን ስለምረዳ ነው። ሃይማኖት ጠባብ በር ናት። ሞኞች እንደሚያስቧት ሰፊ አይደለችም። ጌታ አስጨናቂቱ መንገድ ጠባቢቱ በር ይላታል፣ ፍጻሜዋ ግን ሕይወት ነው። ይህ ስለሆነም ጌታ ወደ ጠባቢቱ በር ትገቡ ዘንድ በርቱ ይላል። ጠባብነቷ ምንድን ነው? አብን፣ ወልድን፣ መንፈስ ቅዱስን አንድን አምላክ በዘፈቀደ ማወቅ አይቻልም፣ እሱ ራሱ ራሱን ካልገለጠ በስተቀር። ስለዚህ ነው ከአብ በቀር ወልድን የሚያውቀው የለም፣ ከወልድ በቀርም አብን የሚያውቀው የለም፣ ወልድ ለወደደው ይገልጥለታል ሲል ያስተማረ። ስለዚህም ነው ለምኑ፣ ሹ፣ በር ምቱ ያለ። ለለመነ ይሰጠዋል፣ የሻ ያገኛል፣ በር ለመታም ይከፈትለታል ይላል። ሰሎሞን ዕውቀትን ለመነ፣ አገኘ። እኔም ለመንኩ፣ አገኘሁ። ልመናዬ ሀብት አልነበረም፣ ሹመት አልነበረም፣ ምቾት አልነበረም፣ ዕውቀት ነበር። መጻሕፍት የሚናገሩትን የሚያስተምሩትን፣ መምህራን የጻፉትን፣ ጌታ ለቤተ ክርስቲያን ያስተላለፈውን፣ መንፈስ ቅዱስ ለመምህራን የሚገልጸውን የሚያስተምረውን እንዳውቅ እንድመረምር እንድጠግበው ጌታዬን ለመንኩት፣ እንደ አቅሜ መጸወተኝ። እርግጥ ነው የአባቶቼን ያህል አልሆንም፣ ከእግራቸው ጣቢም አልተካከልም። ግን ክብር ምስጋና ይግባውና በሰጠኝ በአምላኬ ቸርነት የፈለግሁትን አግኝቼዋለሁ። እሱ ባስቻለኝ መጠንም እኔ ከበላሁት ፍርፋሪ ለሌሎች ወንድሞቼ ለመትረፍ፣ እኔ ከቀመስኩት ከጸጋው ጣዕም የእኔን አፍ ለሚጠብቁ ለወንድሞቼ ለመትረፍ አብቅቶኛል። በአሁኑ ጊዜማ ያሰብኩትን ለማሟላት ሰፊ ዕድል አግኝቻለሁ። አንድ ታሪክ ላጫውታችሁ። ውሻ እየሰረቀች አስቸገረች ብለው ሰዎቹ ጆሮዋን ቢቆርጧት እሰይ ከቡሃቃ ለመግባትማ አሁን ተመቸኝ አለች ይባላል። ሰዎች አልተመቸህንም ብለው ከሥራ ገበታ ቢያባርሩኝም ለእኔ ከቀድሞ ይልቅ ዛሬ ለሥራ ተመችቶኛል። በስንፍና የማሳልፈው ጊዜ የለም።
بيلوين تاي ما سالفو ساعات ميلم بس راقة بتاي لاي بنبركو جيزي يصحفت مساريا ستأييك يهيك آقم جابيتو السو من يادر قال إيالة سكريبتونا إرساس ورقة قاسي كالكلين ينبربتنا لبلاي ما ملكتشي ملسيات أهبت جيزي ساستاوسو كزاريو غار سانس أسري غرمنيال باعتو ملوغيتا غبرول دي ميم راون ماهبرا بكرن راسات جون عطو ملوغيتا غبرول دين بالبيتا جون ويزارو ملوم مبيت تشومن ሌሎችንም እግዚአብሔር አምላኬ ከሩቅም ከቅርብም ለፈቃዱ የጠራቸውን ሁሉ ለህይወቴም ለስራዬም ለረዴት ስላዘጋጀልኝ ሞት የተፈረደብኝ በህይወት አለው እንዳልንቀሳቀስ የተፈረደብኝ ስራ በመስራት ላይ እገኛለሁ አቶ ሙሉጌታ ገብረወልድ የራሳቸውን ስራ ተተው የጽህፈት መኪና ከነሙሉ መሳሪያው ስላዘጋጁልኝ ካንደበቴ እየተቀበሉ የሚያረቁ ረቂቁንም በጽሁፍ የሚያባዙ ልጆቼንም የቅርብ ረዳቶቼ ስላደረገልኝ ስራዬን በሰላም በመስራት ላይ እገኛለሁ ከዚህ አቋም ነው ይህን ምልጃ እርቅና ሰላም የተባለውን መጽሐፍ ያዘጋጀሁት ይህ ብቻ አይደለም በተከታዩም መልእክተ መንፈስ ቅዱስ የሚባል መጽሐፍ ዝግጅቱ ተፈጽሞ ሁለቱም ለህትመት ቀርበዋል ይህኛው ቤተክርስቲያናችን ክርስቶስ ያስታራቂነት ስራውን ፈጽሞ በክብር በመስጋና በተነሳ በ40 ቀን ወደ ሰማይ አርጓል በአብ ቀኝ ተቀምጧል ለሚያገለግሉት ሁሉ እንደ ስራቸው ዋጋቸውን ይከፍላል ቅን አገልግሎታቸውን ይቀበላል ለሁሉም እንደ ስራው ዋጋውን ይከፍላል ከዕለተ ስቅለት በኋላ ያስታራቂነት ስራ የለበትም ለማስታረቅ ስራ አፈጻጸም ቤተክርስቲያንን አቆሟል ሊረዳትም ቅዱስ መንፈሱን ሰጥቷል ቤተክርስቲያን የምትፈጽመውን የማስተማር የማጥመቅ የማቁረብ የመናዘዝ ኃጢያትን የማስተስረይ የማስታረቅ የማማለድ ስራን ለቅዱሳኑ ሰጥቷል ብላ የምስተስተምራውን ትምህርት በተረጋገጠ ማስረጃ የሚያቀርብና ለፕሮቴስታንት ተቃዋሚዎቿ መልስ የሚሰጥ ጠቅላላ ትምህርቷንም ለሚቃወሙ ሁሉ መልስ የሚሆን በአጠቃላይም ክርስቶስ ማን መሆኑን ለማያውቁ ሁሉ በመጽሐፍ ቅዱስ መሰረትነት ተጨባጭ ማስረጃ የሚሰጥ ነው ስለዚህም ምእመናን ሁሉ በጥንቃቄ እንድትመለከቱት እንድታጠኑት እያሳሰብኩ ከዚህ ውጪ በመድረክ ላይም መከራከር የሚፈልግ ካለ ዝግጁ መሆኔን እገልጻለሁ እግዚአብሔር አምላክ መጽሐፉን አንባቢዎቹን ተመልካቾቹንም ሁሉ ይባርክ አሜን አለቃ ያሉ ታምሩ ምልጃ እርቅና ሰላም በአለቃ ያሉ ታምሩ ከክፍል 1 እስከ ክፍል 4 በዚህ አርእስት የምናዘጋጀው መጽሐፍ የኢትዮጵያ ሕዝበ ክርስቲያን በቅዱሳን ላሳርፎት የኖረውን የተስፋ ምስጢር የሚያብራራ ሲሆን ከአዳዲስ የትምህርት ምንጮች ለሚፈልቀው ተቃውሞ መልስ የሚሰጥ የምእመናንን ልብ በአባቶቻቸው ትምህርትና ሥርዓት የሚያጸና ይሆናል ብለን ተስፋ እናደርጋለን በኢትዮጵያ ቤተክርስቲያን ትምህርትና ሥርዓት ውስጥ ከቅዱሳን መጻሕፍት መሰረት ያለያዘ ሰው ሰራሽ ትምህርትም ሆነ ሥርዓት የለም። ባለመረዳት ምክንያት ግን የሚመስላቸው ሊኖሩ ይችላሉ። እንግዲህ የዚህ መጽሐፍ ዝግጅት በአጭሩና በቀላሉ ይህንን ለማብራራት ስለሆነ ብዙዎችን እንደሚጠቅም ተስፋ አደርጋለሁ። ክፍል 1 የቃሉ ሁኔታ ملجأ የሚለው ቃል በአማርኛ ቋንቋ ጠባይ ብዙ መሰሎች አሉት። ማለደ የሚለው ቃል አንዳንድ ጊዜ ከጧቱ ማልዶ መነሳትን ያመለክታል። ለምሳሌ በጌታ ኢየሱስ ክርስቶስ ትንሳኤ ዕለት መቃብሩን የሚጎበኙ ሴቶች ከሌሊቱ ገስግሰው ወደ መቃብሩ መሄዳቸው በቅዱስ ወንጌል ተጽፎ እናነባለን። ይህ ሁኔታ በግዕዙ በጽባ አሌላያ ገይሰ ወሆራ ተብሎ የተጻፈ ሲሆን ማልደው ገስግሰው ወደ መቃብር መሄዳቸውን ያስረዳል። በሌላ በኩል ደግሞ
مالدة ويم عمالدة سيبال بمن مالجا فرد لماس لوت يكبدون نجر لماكلل بسقاوي سرعات يميفز أمون هنيتا يملكتال لازده سرع يميكفلو جنزبن من مالجا ويم قبو ويم مكبوت إبالال يهدر جيتم بمسحف تتكلكلنو زادا جم راف أسرات دست كتر أسراتين ليلاو دقمو عند هايال منغست دكا ماون لماتكات بقلوم هونا ليلاقوا الدنيا يزو بمينا سابت جيزي دكا ما وغن يردانيا لميلاون بهايلو يميتام منبتن يليلاون منغست ارداتا لماغنيت سيل يغنزب ويم يقال من لما مجعي يسطال يهم ممالجا ويم اجمن شاي بالال قبر هونو يميكوات اربت جيزيم سلالة سهجون وغن قبار يادرغوال هايلينيا وغن بتسمع مابت ولتام بتري جنزلن هونا بليلا اينات يعامت قبر انديج عنبت يادرغوال يهننم باعكاز بهزك اياس باعكاب تاريك مرداتي چالل تنبيتا يسايياس مقراف 36 كتر 37 مسحافة نغستك اداماوي مقراف 21 كتر 18 مصحف نغست كال مراف 18 كقطر 13 اسك 17 مصحف نغست كال مراف 16 كقطر 7 اسك 10 يها هون هنيتاون بزي صحف يمنغلصبت ملجا يميلو قال جن كزي بلاي كتزرزرو يتليه نو ترغواميو ارق فريو سلام نو ملجا ارقنا سلام بميل رئيس يسد أنهم بزيه مكنياتنو فرينا قروم بدلن يالجن كأباتو فترةن كفتاريو ماستارك مالتنو مالدة بميل قال مكنيات مالاجننا عم مالاجن سبب بمادرق مالدة من مالجا ملجا يميلو تقالات بقئز قوانقوا زمدنا يلاتشوم እንግዲህ ወደ ዝግጅቱ ውስጥ ስንገባ የምንከተለው የግዕዝን ቋንቋ መንገድ ነው በግዕዙ ቋንቋ ምልጃ ስኢል የሚለው ስለሆነና ትርጉሙም እርቅ ወይም ማስታረቅ ስለሆነ ነው ክፍል 2 ምልጃ ወይም እርቅ በብሉይ ኪዳን ቀደም ሲል የምልጃ ትርጉም በደለኛ ልጅን ከአባቱ በደለኛ ፍጥረትን ከፈጣሪው ማስታረቅ ነው ብለናል ለዚህም አንዳንድ መረጃዎችን እንመለከታለን ሀ ዳዊትና አቤሴሎም ዳዊት ብዙ ልጆች የነበሩት ሰው ሲሆን ከልጆቹም አንዳንዶቹ ልዩ ታሪክ ያላቸው ናቸው አምኖን አቤሴሎምና ትዕማር የሚባሉ ልጆች ነበሩት አምኖን እና አቤሴሎም ወንዶች ናቸው በአባት እንጂ በእናት አይገናኙም ትዕማር ግን እህታቸው ስትሆን ለአቤሴሎም የእናት ልጅ ለአምኖን ደግሞ የአባት ልጅ ናት ስለሆነም አምኖን የአባቱን ልጅ ሩቅ ወይም ባይድ አድርጎ ቆጥሮ ያላግባብ በደላት በመዳፈርም ከድንግልና ክብር አሳነሳት በዚህ ምክንያት የእናቷ ልጅ አቤሴሎም ለሁለቱም የአባት ልጅ ሆነውን በጠባዩ ግን ባይድ ሆኖ የተገኘውን ከዚህም በላይ ህጉን ተላልፎ በድንግሊቱ ላይ በደል የፈጸመውን አምኖንን ገድሎ ወደ እናቱ አገር ኮበለለ በኋላ ኢዮአብ ከአባቱ ከዳዊት አስታርቆት መልስ ተመልሷል ይህም በስጋዊ አንጻር የምንመለከተው የምልጃ አይነት ነው መጽሐፈ ሳሙኤል ካል ምዕራፍ 13 እና ምዕራፍ 14ን ተመልከቱ ለሙሴ እስራኤል ከግብጽ ከወጡ በኋላ እግዚአብሔር ህግ ሊሰራለት ሙሴን ወደ ደብረ ሲና ጠራው ከዚያም 40 ማዓልት 40 ሌሊት ከእግዚአብሔር ቃል ቆየ በዚህ ጊዜ ህዝቡ ተቆጣጣሪና ተቆጪ ስላጡ ከወርቅ የቀለጠ የላም ጥጃ ምስል ሰርተው ጣዖት አቆሙ አመለኩትም እግዚአብሔርም በበደላቸው ምክንያት ተቆጥቶ ላጥፋቸው አለ ነገር ግን ነብዩ ሙሴ እነሱን ከመታጠፋቸው እኔን አጥፋኝ ከባለሟልነትም አውጣኝ
እንዲያውም ይህንን ነገር ብታደርግ አህዛብ ሁሉ የሚያበላቸው ቢያጣ ወደ በረሃ ወስዶ ፈጃቸው ይላሉ እንጂ በድለውት ነው አይሉም። አሁንም በራስህ የማልክላቸውን ባሪያዎችህን አብርሃምን ይስሐቅን ያዕቆብን አስበህ የሕዝቡን በደላቸውን ይቅር በላቸው ብሎ ስለለመነ እግዚአብሔር ይቅርታ አደረገላቸው ሥጋዊ መቅሰፍት ቀረላቸው። በዚህም በሙሴ አማላጅነት በሙሴ አስታራቂነት እግዚአብሔር ሕዝቡን እንደታረቀ ከመዓትም ወደ ምሕረት እንደተመለሰ እናያለን። ኦሪት ዘጸአት ምዕራፍ 32 ከቁጥር 11 እስከ 14 ሐመር ውሃ ነቢዩ ኤርምያስ። ነቢዩ ኤርምያስ ሕዝቡን አገሩንና አምላኩን የሚወድ እውነተኛ ነቢይና ካህን ነበር። ነቢዩ ኤርምያስ ሕዝቡ ሲበድሉ ሳይፈራ ሳያፍር ታላቅና ታናሽ ንጉሥና ሕዝብ ሳይለይ በትክክል ይመክር ያስተምርም የነበረ ካህን ነው። ስለዚህም በበደላቸው ሲገሥጻቸው ሲያስተምራቸውም የማይፈራ የማያፍር መከራቸውን ሲሳተፍም የማይሰቀቅ ቅር የማይለው የመሆኑን ያህል ስለ ኃጢአታቸው ከፈጣሪያቸው ለማስታረቅ በየጊዜው እርቅ ለመጠየቅ የማይሰለች ካህን ነበር። አንዳንድ ጊዜ በደላቸው ሲበዛ እግዚአብሔርም ምልጃህን አልቀበልህም ሲለው ሲያዝን፣ በሌላ ጊዜ ደግሞ ደስ ብሎት ሲማልድላቸውና በተቀበለው ምሕረት ሲያጽናናቸው የኖረ ሰው ነው። እነዚህን ሁለት ነገሮች ለማስረዳት ሁለት ጥቅሶች ከዚህ ቀጥሎ አስፍረናል። አንደኛ፣ እንግዲህ አልሰማህምና ስለዚህ ሕዝብ አትጸልይ፣ ስለ እነሱም ልመናና ጸሎት አታድርግ፣ አትማልድላቸው። ትንቢተ ኤርምያስ ምዕራፍ 7 ቁጥር 16። ሁለተኛ፣ እንዲህም አላቸው፣ ጸሎታችሁን በፊቱ አቀርብ ዘንድ ወደ እሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስላደረግሁባችሁ ክፉ ነገር ተጸጽቻለሁና ከዚህች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። ከምትፈሩት ከባቢሎን ንጉሥ አትፍሩ፣ አድናችሁ ዘንድ ከእጁም አስጥላችሁ ዘንድ እኔ ከእናንተ ጋር ነኝና አትፍሩ ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 42 ከቁጥር 9 እስከ 11። እነዚህ ሁለት ጥቅሶች ታላቁ ካህን ኤርምያስ በእግዚአብሔርና በሕዝቡ መካከል እጅግ ከፍተኛ ባለሟልነት እንደነበረ ያሳዩናል። ነቢዩ ኤርምያስ ወገኖቹን ወይም ሕዝቡን ከእግዚአብሔር ለማስታረቅ ሲማልድ የኖረው በዚህ ዓለም በሕይወተ ሥጋ በአካለ ሥጋ በአጸደ ሥጋ በነበረ ጊዜ ብቻ አይደለም። ከዚህ ዓለም በሞት ከተለየ በኋላም በሕይወተ ነፍስ በአካለ ነፍስ በአጸደ ነፍስ ሲማልድላቸው ሲረዳቸው ሲታደጋቸውም እንደኖረ እንደሚታደጋቸውም በቅዱሳት መጻሕፍት ተጽፏል። ይህንንም ወደፊት እናመጣዋለን። ክፍል 3፣ የምልጃ መልኮች። የምልጃ መልኮች ሁለት ናቸው፣ ሥጋዊና መንፈሳዊ ማለት ነው። የሃይማኖት ትምህርቶች፣ ሥርዓቶች፣ ጠባዮች፣ ባህሎችና መሰሎቻቸው ሁሉ ሁለት መልክ አላቸው፣ ሥጋዊና መንፈሳዊ ማለት ነው። እግዚአብሔር አምላክ የሥጋ የነፍስ ፈጣሪ፣ ገዢ፣ አሳዳሪ፣ መጋቢ ስለሆነ በሃይማኖት የሚፈጸሙ ነገሮች ሁሉ ሥጋዊና መንፈሳዊ መልክ አላቸው። ምልጃም ከእነዚህ አንዱ ነው። ወንድማማቾች በማይገባ ነገር ተጣልተው በሐሳብ ተለያይተው የማይግባቡና የማይስማሙ ከዚያም አልፎ ነገራቸው ከዳኛ የሚያደርሳቸው አንዱ በአንዱ ላይ ክፉ ለመስራት የሚገፋፋቸው ሆኖ ሲገኝ ከጸቡ አግባብ የሌላቸው ወዳጆች፣ ጓደኞች፣ ባልንጀሮችና ሽማግሌዎች በመሃል ገብተው ማልደው በፍቅር ተቆጥተው ወይም አባብለው ለእርቅ ቢያደርሷቸው ሊፈርስ የነበረ ቤት ይታነጻል፣ የፈሰሰ ደም ይደርቃል፣ ነባር ቂም በቀል ይርቃል። በዚህም ምክንያት ጥንት ጠበኞች የነበሩ ሰዎች ሙሉ ሰላም አግኝተው አዲስ ኑሯቸውን ሲያሻሽሉ፣ አስታራቂዎቹም በሁለቱ እርቅ ተቀባይ ወገኖችና ጉዳዩን በሚያውቁት ሁሉ ዘንድ ሞገስ ያገኛሉ። ጥቅሙም ለሥጋና ለነፍስ ስለሆነ በነፍሳቸውም ብፅዕናን ያገኛሉ።
سون كسو سون كزياب هير سلام يستارق وسواج بسوان جباريان سلام اسم أمونتو ولد زياب هير السمايو إرك إم يدرجو وإم يم يستارقو بسوان ناتشو النسو يزياب هير لجوتش بالا لنا تبلو تصفوال የማቴዎስ ወንጌል ምዕራፍ 5 ቁጥር 9 በተለይም ክርስቲያን ማንኛውንም መለያየት በእርቅ መወሰን ሲገባቸው አሳበ ግትሮች ሆነው እስከዳኛ የሚደርሱ ከሆነ ይህ አፈጻጸም ለነሱ የማይገባ መሆኑን ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ አስረድቷል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 7 በተለይም የቀኑን በቀን ቁጣን ይያበረዱ ፍቅርን ይያጸኑ በመሄድ ፈንታ ቂም ይያዙ ጥል ይያጠነከሩ መሄድ ለክርስቲያኖች የማይገባ መሆኑ ተገልጿል ስለዚህም ወዘንበለ ይርብ ፀሐይ አቁርሩ ማአተክሙ ፀሐይ ሳትጠልቅ ቁጣችሁን አብርዱ ተብሎ ተጽፏል ኤፌሶን ምዕራፍ 4 ቁጥር 26 ቅዱስ ጴጥሮስም ወንድሜ ስንት ጊዜ ቢበድለኝ ይቅርታ ላድርግለት ብሎ ጌታችንን በጠየቀው ሲጠይቀው በየቀኑ 7 ጊዜ ቢበድልና 70 ጊዜ 7 ይቅርታ ቢጠይቅ ይቅር በለው ብሎታል የማቴዎስ ወንጌል ምዕራፍ 18 ቁጥር 21 እና 22 ይህ ትምህርትና ትእዛዝ የሚያሳየን በየሰዓቱ በየቀኑ የሚበድልና ከአምላኩ ምህረት የሚጠይቅ ሰው እሱም በበኩሉ የጌታውን የፈጣሪውን የኢየሱስ ክርስቶስን ፍለጋ መከተል የሚገባው መሆኑን ነው። ክፍል 4 ሰውን ከእግዚአብሔር ለማስታረቅ የመጀመሪያው ምልጃ አንደኛ አዳምና ኖህ እስካሁን በስጋ በኩል ያለውን አሳይተናል ወደፊት የምንናገርለት ምልጃ ግን ውጤቱም ፍሬውም ከፍተኛ ነው መልኩ ግን አሁንም ያው ነው አይለወጥም ስጋዊና መንፈሳዊ ነው የዚህ ምልጃ መሰረቱ ክህነት ነው ፈጣሪንና ፍጥረትን አንድ የሚያደርግ ነው ማለት የምልጃ መብት ወይም የክህነት ማይረግ የተሰጣቸው አበው ነቢያት ሐዋርያት ጻድቃን ሰማዕታት ሊቃነ ጳጳሳት አጳጳሳት ኤጲስቆጶሳትና ቀሳውስት ናቸው ከነዚህም በቀር ከፍጡራን በላይ ከፈጣሪ በታች ፍጹም ክብር የተሰጣት የአምላክናት አምላክን የወለደች መቤታችን ቅድስት ድንግል ማርያምና ቅዱሳን መላእክት ያማላጅነት ክብር ያስታራቂነት መብት ተሰጥቷቸዋል እንግዲህ አፈጻጸሙን በተራ እንመለከታለን ሰው በድሎ ከክብሩ ከተዋረደ ከተድላ ገነት ከተሰደደ ወዲህ የአምላኩን ፊት በፍቅር በሞገስ ለማየት ምህረትን ለማግኘት ወደ ቀድሞ ማይረጉና ቦታው ለመመለስ በዚህ ዓለም መልካም ኑሮ ለማግኘት ራሱ በጸሎት ከሚያደርገው ደጅ ጥናት ሌላ የቅድስና ሞገስ ባለሟልነት በተሰጣቸው እግዚአብሔር ቃል ኪዳን በገባላቸው የክህነት ማይረግ በተሰጣቸው በቅዱሳን ሰዎች አማካይነት ብዙ ሲደከምለት ኖሯል በዚህ መስመር ከቀዳማዊ አባት ከአዳም ጀምሮ እስከ 10ኛው ትውልድ እስከ ኖህ ድረስ የነበሩ ቅዱሳን ቀደምት አበው መስዋዕት በመሰዋት በጾም በጸሎት ምልጃ በማድረግ ሰውን ከእግዚአብሔር ለማስታረቅ ሲሰሩ ኖሯል አላማቸውን የተከተሉ በአማላጅነታቸው ያመኑ ኖህና ቤተሰቦቹ የእግዚአብሔርን ምህረት ሲያገኙ እግዚአብሔርን የካዱ የአባቶቻቸውን አላማ የተጸየፉ ሰውነታቸውን በልዩ ልዩ ኃጢአት ያሳደፉ በመቅሰፍት ወድቀዋል ለሰው በመጀመሪያ ከተሰጡት ሀብቶች አንዱ ሀብተ ክህነት ነው በዚህም ቀዳማዊ አዳም በኃጢአቱ ምክንያት ተፈርዶበት ከተድላ ገነት በወጣበት ማግስት የእጣን መስዋዕት አቅርቦ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ መጽሐፈ ኩፋሌ ምዕራፍ 5 ቁጥር 1 የሚለውን ተስፋ ከቸር አምላኩ አግኝቷል እዚህ ላይ ልብ ልናደርገው የሚገባን ነገር የመስዋዕቱ አቀራረብ በመጽሐፈ ኩፋሌ ቃል ኪዳኑ በመጽሐፈ ቀሌምንጦስ የሚገኝ መሆኑን ነው
يهم يتسفى سنك كسو جمروس كمدهاني تاتشن ممتات ينبرو عبو هلوسي ردوبت ينوروتنو نگرگن گیزیو سایدرس يساو لجوش بحاطيات لاي حاطياتن ايج امرو بمهيدات شونا لهو لقزياب هيرن ساون بمفترو عزنو ساو بچا سايهول لساو تقمي تفترو سگاي لبسو هلو بتفاتو هاك مدرگز اندي دمسس سنفرده يتسفاو حارق يتقوارت سنكنتم ياللك امسلو تايتو نبر اوريت زفترات مراف سدستن بمولو تملكتو نگرگن نوح با عملاكو فيت صادق خونو سلا تغنينا موغسم سلا غنين چرق زيابهير نوح كان نبي تسابوچو بمركب كاللالنت انديدن فكادة خوالا من دق زيابهير فرد تفاتن نوچ كتاكتو بحالا نوح كان نبي تسابوچو عبروتم كان برد هلوغار كمركب سيوتا مسوای تقربو لسونا لبیتسابوچو عبروتم لنبرد هلو باسگنیو ارک اگزیابهیر بمدر لای سگا لباش فطرتاتن دیبزونا به هواتی تفترت نگروچ هلو سرعتا چون تبکون دیاغل گلوت یمهرت کال کیدان سلسطه به اگزیابهیرنا بسو بمدر بمینور سگا لباش هلو محاکل یتسیمو یکیدان کست کزیا گیزی جم روز کزاری بدمنا لا یتایل يهم هوني تا لقول اقزيابهير يساو يلبو كفات منم بزو بيهون يساو نزار كمدرقز هلتن يا علات افام سيل يساتاون قال كيدان سيارغا قد الناسي مساكرين ورال كازيهم بلاي لتملكتناو ساو بهاتياتو لاسفردو كتاتنا لقول اقزيابهير لاسايو نسوه فرد بوهالام لادرقو چرنت اوريت زفترات مقراف سدست اسكه مقراف زتاين كتر اسراس من تدرس زرزرون عن ببو مرداتي تاكمال بتالي دقمو باتجر لتاتانو تيمي قبات جهون اوريت زفترات مقراف سمنت كتر حيا اسكه حيا هولت يالون انا اوريت زفترات مقراف زتاين كتر سمنت اسكه اسراس دست يالون كزيه قطلو صفان اللات جهال نوهم لأكزيابهير مسويان سرا كنسوه انسسا هلو كنسوهان وفوتشم هلو السادة بمسوياهم ملاي مسويتن عقربة أكزيابهيرم ملكعون معزا شتتة أكزيابهيرم بلبو على مدرن داق منيا سلسو على رقمم يسو لب عصابو كتان ناشنتو جمرو كفوناونا داقموم كزيهك أدمون دادر ركوت هيانن هلو ندقنا المتام بمدر زمن هلو مزراتنا ماجد بردنا مكاد بغانا كرمت كاننا ليلي تايق قارتوم اوريت زفترات مقراف سمنت كاكوتر حياسك هيا هولد انانتم بزو تبازو بمدر لاي توالدو اربو باتم اكزيابهير لنوهنا للجوتشون ديه بلوتان عقارة اني منا هوك الكنانين كاننانتاقار كميمتاو كزراتشوهقار كمركب لو توت لو فوتش لانس ساتم لمدر عرايتم هلو لما ننياوم لمدر عرايت هلو يهونال الكدانينم لأنان تاقوم اللو سقا اللوم هلو داق منيا بتفاتو هاي تفام مدر لما تفات داق منيا يتفاتو هاي هونم اكزياب هيرم مالا بانينا بانان تمكاكل كانان تم غار باللو بهياو نفس هلو مكاكل لزل عالم يمادر قو يكا الكدان ملكت يهناو استين بدم من على درقالو يقال كدانيم ملكت بانينا بمدر مكاكلي هونال بمدر لاي دمنان بغارد هو جيزيك استيتو بدمنات تايالج بانينا بانان تا مكاكل هياو نفس باللو مسقا هلو مكاكلي اللون قال كدانين اسباللو سقا اللونم هلو يتفا زند داقمنيا يتفاتو ها اي هونم استيتون بدمنات هنا لج بانينا بمدر لاي بمينور سقاب اللو بهياو نفس هلو مكاكل يالون ازال عالم قال كدال لما السب آيات اللو اكزياب هيرم نوهن بانينا بمدر لاي بمينور سقاب اللو هلو مكاكل اقوم هوت يقال كدال ملكت يهنو علو اوريت زفترات مقراف زتين كاكوتر سبات اسكاسرا سبات